ከጊዜ ቀመሩ አንድ ወር ተነስቶ የሰኔ ወር ሲታወስ የትግራይ ህዝብ በመስዋዕትነቱ ያረጋገጠው አንጸባራቂ ድል የተጎናጸፈበት የፊተኛው የታሪክ ምዕራፍ ሲገለጥም በግፈኞች የግፍ ወጀብ ያለፈ የጠንካራ ማንነት ባለቤት እንዲሆን ያስቻለ ታሪክ ከትቦ አልፏል። ዓለም አይኑ በገለጠበት ዘመን ያልተገመተው በትግራይ የተከፈተው ወረራም እንደ አለት በጠነከረው የትግራይ ህዝብ ትከሻ የግፍ ናዳ እንዲርከፈከፍ ምክንያት ቢሆንም ወር መርጦ ቀን የቆረጠበት ዘመቻ የሰየመበት የታሪክ አጋጣሚ ግን ለማመኑ የሚከብድ አንጸባራቂ ድል እንዲቀዳጅ ምክንያት ሆኖታል። ሰራዊት ትግራይ አብቀርባ አይኔሩ፣ ህዝብ ትግራይ አብቀርባ አይኔሩ፣ ታግዜውን ዘቀመጣ ህዝብ ትግራይ። የትግራይ ሰራዊት በቅርብ ነው የነበረው፣ የትግራይ ህዝብ በቅርብ ርቀት ነው የነበረው። ጊዜው የቆረጠውም የትግራይ ህዝብ ነው። ከሰኔ ወር እንዳያልፍ ነው የተባል ነው። ከሰኔ ጀምሮ የህዝብ ነው። ድሉ የህዝብ ነው የሚባለው ለመፈክር አይደለም። ያወጣነው ፍኖተ ካርታም የህዝብ ነው። እናም የትግራይ ህዝብ የጥፋቱ ሁኔታ በመጥፎ ስሌት ቀምረው የመጡትን ግፈኞች አይቀጡ ቅጣት ለመቅጣት የቀደምት አባቶቹ ስያሜ ሰጥቶ አሉላን ዳግም ከፍ አደረገ። ለዚሁ የሰኔው አስደናቂ ታሪክ መሰረት የጣለም የዋዜማው የፖለቲካዊውና ወታደራዊው የዓላማ ቅንጅት ነበር። በጣም ውስን ዓላማ ዘለው ስልጠና ይዝናቲና በጣም ውስን ዓላማ ያለው ስልጠና ይዘን ገባን። በጣም ውስን ዓላማ ያለው ፖለቲካዊ ስራ ይዘን ገብተናል። ጥሩ ነው ያጠቃለል ነው። የአሉላ ዘመቻ ሲታወስ ንስሮቹ በቆላ ተንቤን አዴትና ናዴር ላይ የተሰባሰቡበት ሀገሩን የዜጎቿ እስር ቤት አድርጎ ትግራይ ለማጥፋት የተነሳው የአምባገነኑ ኢሳያስ አፈወርቂ ግዙፍ ኃይል ከደንገላት እስከ ፊናሩዋና የጭላ ተሰግስጎ የፋሽስት አብይ ሰራዊትን በተንቤንና ሀገረ ሰላም ትግራዋይ ለመጨረሻ ጊዜ እንቀብራለን ብለው የተዘጋጁበት ዘመቻ ነበር። የትግራይ ሰራዊት የአሉላ ዘመቻ ሲሰይምና ሲዘጋጅ አንድ ውጊያ እንዳልሆነ ይልቁንስ ተከታታይና የጠላት ወገብ ቆርጦ የኃይል ሚዛኑን አዛብቶ ውጊያው ወደ ደጋማው ክፍል የሚያሸጋግር ነበር። በጉያ የነበረው 24ኛው ክፍለ ጦር፣ በጎሮሮ የነበረው 31ኛው ክፍለ ጦርና በወርቃምባ ላይ መሽጎ የነበረው 23ኛው ክፍለ ጦር እንቅስቃሴዎች በትግራይ ሰራዊት የቁጥጥር ሰንሰለት ውስጥ ገባ። በመቀለ አካባቢ የነበረው የ13ኛው ክፍለ ጦርና ከመቀለ እስከ ደቡባዊ ዞን በተዘረጋው መስመር የነበረው የ21ኛውና 32ኛው ክፍለ ጦሮች ዝግጅት በትግራይ ሰራዊት ክትትል ውስጥ ገብቶ የሰኔው የመጥፎ ታሪክ ተካፋይ ሆነ። የትግራይ ሰራዊት የተጠቀሰው ኃይል ብቻ ሳይሆን በማይቅነጣል የነበረው የአምባገነኑ ሰራዊት አሰላለፍ በማጥናት ከየጭላ እስከ ገረብ ግባ የተዘረጋው 11ኛው ክፍለ ጦር መጀመሪያ መደምሰስ እንዳለበት ወሰነ። ይህ ሲሆን ግን ከመቀለ በሳምረ በኩል ሊመጣ የሚችለውን ረዳት ኃይል ግምት ውስጥ በማስገባት ነበር። እናም የትግራይ ሰራዊት የውጊያው ቃታ በሸዋተ ሕጉም ስቦ የጠላት ኃይል አሽመድምዶ በምዕራብም በምስራቅም የጠላት እንቅስቃሴ ሙሉ በሙሉ በቁጥጥሩ ስር በማስገባት አሪቋይ ላይ የጠላት መርዶ አስነገረ። ካብ ሸዋተ ሕጉም መጀመር ጌርና ክሻብ ተንቤን ከሸዋተ ሕጉም ተጀምሮ እስከ ተንቤን የሚሰፋ ውጊያ እንደሆነ አስቀምጠን ነው የጀመርነው። ጠላት መንቀሳቀስ ጀምሮም እስከ አግበ እንደደረሰ አውቀናል። የፋሽስቱ 24ኛውና 23ኛው ክፍለ ጦሮች አግበ ደርሰው ነበር። የአምባገነኑ ሰራዊትም የቀኝ አቅጣጫ ይዞ በጎን እስከ ገረብ ግባ ደርሷል። ወደ እነዚህ አካባቢዎች ሲመጡም የውጊያ ቦታዎች እያለፉ ነው የደረሱት። ግዙፍ ሰራዊት የተደመሰሰበት ሁኔታም ነው የታየው። በአሉላ ዘመቻ የተሰየሙ አውደ ውጊያዎች በትግራይ ሰራዊት የበላይነት መጠናቀቅ ሲጀምሩ ጠላት ሲመካበት የነበረውን የትግራይ መዲና የመቆጣጠሩ የጋለ ስሜት ውሃ ተቸልሶበት እግሬ አውጭኝ ብሎ የፈረጠጠበት እውነትም በትግራይ ሰራዊት በየሰዓቱ ከነበረው ቁጥጥር ውጭ አልነበረም። ኃይል ሚዛን ምግልባጥ ብዙሕ ነገር እዩ ዘብል እዚያ ፅቡቅ ምስ ወዳእና መቐለ ከም ዝለቅቕ ንፈልጥ ነርና ንግምት ነርና የኃይል ሚዛኑ ሲለወጥ ጥሩ ውጤት ነው የነበረው። ያ ጥሩ ከጨረስን በኋላ ጠላት ከመቀለ እንደሚለቅ እናውቅ ነበር። መቀለን ትቷት ሄደ። ይህ ስንጨርስ የአምባገነኑ ሰራዊትም ከወርቃምባ እስከ ዛናና ብዙ ቦታዎች ነው የነበረው። ትላልቅ ከተሞቻችን ይዞ ነበር። የሚለቃቸውም አይመስልም ነበር። የትግራይ ህዝብ በዚህ ዘመቻ የተጎናጸፈው ድል ደማቅና በወራሪዎች እጅ ወድቆ የነበረው አብዛኛው የትግራይ አካባቢ ነጻ ለማውጣት በተደረገው ጠንካራ ትግል ትልቅ አሻራ ያኖረ ክስተት ሆነ። የትግራይ አትደፈርም ድል ያስነገረ ክስተትም በመቀለ ከተማ እውን ሆነ። ደግማ ትግራይ አይትጨፍጨፍን፣ ትግራይ ዳግማ አትጨፈጨፍም፣ ትግራይ ዳግመኛ አትበሳበስም። እንደጀመርነውም በጽናት እንቀጥላለን።